በዛሬው ኬዝ እንደምትመለከቱት ይህ ታካሚ የደረሰበት አደጋ የመኪና አደጋ ነበረ። አነካከሱ ተዛብቷል ወይም ደግሞ በትክክል መንከስ አይችልም። በዚህ ደግሞ የታችኛው መንጋጋ የመዛነፍ ነገር ያሳያል። ይህ ታካሚያችን የደረሰበት የመኪና አደጋ እንዳይበላ ወይም ደግሞ መጠጣት እንደዚሁ እንዳይችል፣ እንደዚህ ደግሞ ከፍተኛ ህመም ነበረው። በሚገባ በመስራት እንደዚህም ደግሞ ብረት መንጋጋው ጋር በማስገባት አነካከሱ እንዲስተካከል አድርገንለት በጥሩ መልኩ ሰርተንለታል። እንደምታዩት ነው ከተሰራለት በኋላ ይህን ብረት አስገብተንለት አነካከሱ በጥሩ መልኩ ጥሩ አነካከስ እንዲኖረው አድርገንለታል።